በምክክር መድረኩ ላይ ንግግር ያደረጉት በፌደራል የአካባቢ ጥበቃ ባለስልጣን የአካባቢና የማህበረሰብ ተጽዕኖ ግምገማ ጀነራል ዳይሬክተር አቶ ሽፈራው ነጋሽ በአካባቢ ጥበቃና የማህበረሰብ ተጽዕኖ ግምገማ ላይ የወጡ ህጎችና መመሪያዎች ተፈጻሚ እንዲሆኑ በየደረጃው ያሉ ባለድርሻ አካላት ትኩረት ሰጥተው መስራት ይጠበቅባቸዋል ብለዋል። ብክለት ሲከሰት የመቆጣጠር የመከታተል አስፈላጊም ሲሆን ደግሞ ወደ ህግ አቅርቦ ህጎችን የጣሱትን አካላት የማስቀጣት የእርምት እርምጃ እንዲወሰድ የማድረግ ከሁሉም የባለድርሻ አካላት የሚጠበቅ ስራ ስለሆነ የባለድርሻ አካላት ውይይቱ ከዚህ ከውይይቱ የተሰጡትን አቅጣጫዎች ወስዶ ውል ለማድረግ የሁሉም ባለድርሻ ተሳትፎ በጣም ወሳኝ ነው። የአካባቢ ጥበቃ ጉዳይ የሁሉም ማህበረሰብ ትኩረት የሚሻ በመሆኑ ከቤት ጀምሮ የሚወገዱ ቆሻሻዎች በአግባቡ በሚወገዱበትና ተመልሰው ጥቅም ላይ በሚውልበት ሁኔታ ላይ ግንዛቤ መፍጠር እንደሚገባ ነው አቶ ሽፈራው የገለጹት። ከቤታችን ጀምሮ ቆሻሻን በአይነቱ የመለየት ወደ ፕሮፐር ቦታ ዲስፖዝ እንዲሆን የማድረግ ስራ መስራት መጀመሪያ ያለበት ከማህበረሰቡ ነው። ስለዚህ ህብረተሰቡ ይህን ግንዛቤ ኑሮት በተለይም ከተማ አካባቢ ያለው የብክለት ደረጃ የደረቅ ቆሻሻ እና የፍሳሽ ቆሻሻዎችን ማኔጅ ማድረግ ከሚመለከተው መስሪያ ቤት ጋር ተባብሮ ማህበረሰቡ በቆሻሻ አያያዝና አወጋገድ ላይ የራሱን ድርሻ መጫወት ይኖርበታል ብዬ አስባለሁ። የደቡብ ምዕራብ ኢትዮጵያ ደን የአካባቢ ጥበቃ የአየር ንብረት ለውጥ ቢሮ ኃላፊ ዶክተር ኢንጂነር አስራት ገብረ ማርያም በበኩላቸው የአካባቢ ብክለት ጉዳይ ከወዲሁ ክትትልና ቁጥጥር ካልተደረገበት በሰውና በአካባቢ ስነ ምህዳር ላይ የሚያመጣው ተጽዕኖ ቀላል ባለመሆኑ የህብረተሰቡን አመለካከት በተለያዩ ግንዛቤዎች በማዳበር የአካባቢ ጥበቃ ስራዎችን አጠናክሮ ማስቀጠል ይጠበቅብናል ብለዋል። ያሉ በሀገራችን ከተለያዩ የውጭ ሀገር ስምምነት ሀገራችን ከተፈራረመችባቸው ሰነዶች ጋር ተያይዞ የተዘጋጁ ህጎችን ወደ መሬት ማውረድ ጋር ተያይዞ ሰፊ ክፍተት ይታያል። በመሆኑም ይህ ልማት ብቻ ሳይሆን የልማት ፍላጎት ወይም የመልካም አስተዳደር ችግር ብቻ ሳይሆን የተፈጥሮ ሀብቱን በአግባቡ መጠቀም የሚል ፍላጎት የሌለው ክልል እነኚህን በአካባቢና ከአካባቢ ጋር ተያያዥነት ባላቸው ዘርፎች ላይ የወጡ ህጎችን፣ አዋጆችን በአግባቡ ተረድቶ ተግባራዊ ማድረግና ወደ መሬት ማውረድ ግድ የምለን ወቅት ላይ እንገኛለን። በተለይ በአካባቢ ብክለት ዙሪያ የወጡ ዓለም አቀፍ ስምምነቶችን ተግባራዊነት ማረጋገጥና በሀገራችን የተጀመሩ የችግኝ ተክላ መርሃ ግብርን በማጠናከር የአካባቢ ብክለትን መከላከል እንደሚገባም መልእክት አስተላልፈዋል። በምክክር መድረኩ የአካባቢ ህግ ተከባሪነት፣ ብክለትና ቁጥጥር፣ የአካባቢ ማህበረሰብ ተጽዕኖ ግምገማ እንዲሁም የክዋኔ ኦዲት ስራዎች የሪፖርት ሰነዶች ቀርበው ውይይትና አስተያየት ተሰጥቶባቸዋል። የውይይቱ ተሳታፊዎች ለህጉ ተግባራዊነት የበኩላቸው ሚና እንደሚወጡ ገልጸው በተለይም በክልሉ የሚሰጡ የኢንቨስትመንት ፍቃዶች የአካባቢ ማህበረሰብ ተጽዕኖ ግምገማ ሁኔታ ባገናዘበ መልኩ ሊተገበር ይገባል ሲሉ አስተያየታቸውን ሰጥተዋል። በሚዛን አማን ከተማ በተካሄደው የምክክር መድረክ ላይ የፌዴራል የክልልና የዞን አመራሮችን ጨምሮ በየደረጃው የሚገኙ ባለድርሻ አካላት ተሳታፊ ሆነዋል።